ሰላም ጤና አስጥልኝ የተከበራችሁና የተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁኝ። ለዚህ ቻናል አዲስ ሆናችሁ ትንሿ ቲቪ ቻናልን ሰብስክራይብ አድርጉ። እኔ አዲሱ ደረጀ ነኝ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ቪዲዮ ከተመቻችሁ ላይክ አድርጉ፣ እንዲሁ ለጓደኞቻችሁ ሼር ማድረጉን እንዳትረሱ። ዛሬ ይዤላችሁ የመጣሁት ስለ ትግራይ የፈንቅል ቡድኖች አዲስ የተቋቋሙ የህወሓት መራሹን ጎጥ ለመበጣጠስ የተደራጁ ወጣቶች ናቸው። የፈንቅል አላማዎች በትግራይ ህዝብ በጎጠኛው ቡድን ህወሓት መሪነት እየተፈጸመ ያለ መርህን የለቀቀ የሰብአዊ መብት ጥሰቶች፣ የነጻነት አፈና፣ የመሬት ወረራና የራስ በራስ የማስተዳደር መብት ጭቆና እየተፈጸሙ ይገኛሉ። ይህንን እየፈጸሙ ያሉ አካላት ደግሞ ህወሓት መራሹ የጎጥ ቡድን መሆኑ የትግራይ ህዝብና መላው ኢትዮጵያ ህዝብ የሚያውቀው እውነት ነው። ይህ በጎጥ የተደራጀ የአፈና ጭቆና መረብ ከስሩ ለመበጠስ ፈንቅል ተጋሩ በሚል በመላው ትግራይ ውስጥ እንቅስቃሴ እየፈጠረ እንደቆየና አሁን ደግሞ አፈናው ግፉ ግልጽ አይኑን አውጥቶ በአደባባይ ወገኖቻችን እስከ መረሸን ደርሷል። ይህን መረን የለቀቀ አውራዊ ግፍና ጭቆና መላው መፈንቅል አባላት ቁጣ በመቀስቀሱ ንቅናቄው በአስቸኳይ የጎጥ ቡድን የሆነውን ህወሓት ለመመከት ሙሉ ዝግጅት በማድረግ 19/2012 ዓመተ ምህረት የፈንቅል አመራሮች መርጦ ከነበረው እንቅስቃሴ አሳድጎ ከክልል እስከ ቀበሌ ጣቢያዎችና ገጠር ወርዶ ለጎጠኛው ህወሓት ለመመከት ሙሉ ዝግጅቱን አጠናቋል። በዚህ መሰረት 6 ከስር ያሉ የፈንቅል አመራሮችን መርጧል። አንደኛው መምህር የማነ ንጉስ ሊቀመንበር ሲሆን፣ ሁለተኛው መምህር መለስ ብስራት በምክትል ሊቀመንበርነት የህዝብ ግንኙነት ኃላፊ ነው። ሶስተኛ መምህር ጥላሁን አረፈ ፖለቲካዊ አወዳደብ ኃላፊ ነው። አራተኛ አቶ ሀፍቱ አዲሱ ፋይናንስ ኃላፊ ተደርጓል። አምስተኛ አቶ ሚኪ ተስፋዬ ኃላፊ በኢትዮጵያ ትግራይ፣ እንዲሁም ስድስተኛ አቶ ሲራክ አማረ ጠቅላላ አስተባባሪ ፈንቅል በመሆናቸው ተሾመዋል። እንዲሁም የትግራይ ብልጽግና ፓርቲ አመራር ነብዩ የተወሰኑ የፈንቅል ንቅናቄ ጊዜያዊና በጎ ፈቃደኛ አመራሮችን በዙም ቪዲዮ ቀጥታ በቪዲዮ በአካል አግኝተዋቸዋል። ለጊዜው ለመወያየት የቻሉት ከትግራይ ከመላ ሀገርና ከውጭ በሚል 3 ምድብ በጠቅላላ 30 ወጣቶች ሲሆኑ አባላቱ ከጠበቁት በላይ በሳል፣ ቁርጠኛ፣ ነጻና ሰፊ የወጣቶች እንቅስቃሴ መረብ የፈጠሩ ሆነው አግኝተዋቸዋል። ጥንስሱ የዛሬ 2 ዓመት ገደማ የሆነና አሁን በተለየ ጥንካሬና አስፈላጊነት ስለመጣው የትግራይ ወጣቶች ሰላማዊና ፖለቲካዊ ንቅናቄ ወይም ፈንቅል ከተወሰኑ ጊዜያዊና ከበጎ ፈቃደኛ አመራሮቹ ጋር ጥልቀትና ስፋት ያላቸው ርዕስ ጉዳዮች አንስተው ተወያይተዋል። በውይይታቸውም ፈንቅል የሚመራው በራሱ በመላ የትግራይ ወጣቶች በመሆኑ ጊዜያዊና የበጎ ፈቃድ አመራሩም በየአካባቢው ያለውን ወጣት በፈቃደኝነት እርስ በራሱ በመመራረት የሚዋቀር መሆኑን ለማወቅ የትግራይ ህዝብ አገራዊ ለውጡን በሚመለከት በትዕግስት መጠበቁንና ለህወሓት የመጨረሻ እድል መስጠቱን በጊዜው ትክክል መሆኑን መኖሩ አሁን ግን ሁሉም ነገር ያበቀለትና ህወሓትም የሰጠው የመጨረሻ እድል ሊጠቀም ባለመቻሉ የትግራይ ህዝብ አገራዊ ለውጡን በሚመለከት በትዕግስት መጠበቁና ህወሓት የመጨረሻ እድል መስጠቱን በጊዜው ትክክል መኖሩ አሁን ግን ሁሉም ነገር ያበቀለትና ህወሓትም የሰጠው የመጨረሻ እድል ሊጠቀም ባለመቻሉ አገራዊ ለውጡ በተሻለ እንቅስቃሴና አፈጻጸም ከዳር ማድረስና ከመላው ኢትዮጵያ ወጣቶች ጋር ያላቸው የሀሳብ፣ የዓላማ፣ የፍላጎት፣ የትግል ስምረት እንዲሁም ኢትዮጵያዊ አንድነታቸው እንደሚያስመሰክሩ ለዚህም በቂ ዝግጅት እንዳደረጉ በሳል ፖለቲካዊ ትንታኔ ላይ ተንተርሰው አስረድተዋቸዋል። እንግዲህ ትግራይም ሁላችንን የምትበቃ የጋራ ቤታችን ነች። የትግራይ ህዝብ ነጻ ለማውጣትና በታሪኩ ልክ ሀገር ባለቤትነቱና ተጠቃሚነቱን ለማስከበር ህዝብን አስቀድመን ባመንበትና በቻልነው መንገድ ሁሉ እንታገል ያሉት ነብዩ ስሁል ለውጡ ፈላጊ የትግራይ ወጣቶች ወይም ፈንቅሎች እንኳን ተጠናክራችሁ መጣችሁ። ሰላማዊ ፖለቲካ የትግላችሁ ህዝብና ታሪክ ይመለከተዋል፣ ያከብረዋልም በማለት በርቱ በማለት ተናግረዋል። ነብዩ የትግራይ ብልጽግና ፓርቲ አመራር ማለት ነው። በተጨማሪም ባለሰባት ነጥብ አቋም መግለጫ አውጥተዋል። ፈንቅል የሰሞኑ ስብሰባ በድል አጠናቀዋል። አንደኛ በትግራይ ህዝብ በጎጠኛው ቡድን እየተፈጸመ ያለ ግፍ በአስቸኳይ መቆም አለበት። ሁለተኛ በትግራይ ወጣቶች እየተፈጸመ ያለ መረን የለቀቀ ግፍና ግድያ በአስቸኳይ መቆም አለበት። ሶስተኛ በማረትና በደደቢት እዳ እየሰቃየ ያለው ህዝባችን እዳው በአስቸኳይ እንዲሰረዝ። አራተኛ ስደት መቆም አለበት። አምስተኛ በሴት እህቶቻችን እየተፈጸመ ያለ ጥቃት በአስቸኳይ መቆም አለበት። ስድስተኛ በሳውዲ እየሰቃዩ ያሉ ወጣቶች በአስቸኳይ መፍትሄ እንዲሰጣቸው። ሰባተኛ ህወሓት የትግራይ ህዝብ የችግራችን ዋና ምንጭ ነው፣ ስለሆነም የህወሓት ውድቀት የትግራይ ህዝብ ትንሳኤ ነው። ሌላም ደግሞ አቶ ደረጀ በቀለ የኢትዮጵያ ፌዴራሊስት ኃይሎች ጥምረት ሊቀመንበር ህወሓትንና የትግራይ ህዝብን በአንድ ላይ ማየት የተሳሳተ መሆኑን ተገንዝቤያለሁ ብለዋል። በተጨባጭ እንዳየሁት የትግራይ ህዝብ መፈናፈኛ ስላጣ ዝም ብሏል። ህወሓት በከተማ
ውስጥ እንጂ በገጠር የለም። ይሄንንም ከመቀሌ እስከ ደደቢትና ዛላምበሳን ተጉዤ ተመርክቻለሁ። ትግሬ ሁሉ የተጠቀመ ትግሬ ሁሉ የጓታ ባለ የሆነ አድርጌ ሳይ የነበረበት ሁኔታ የተሳተ መሆኑን አይቻለሁ ብለዋል አቶ ደረጀ በቀለ፣ ኢትዮጵያ ፌዴራሊስት ኃይሎች ጥምረት ሊቀመንበር በአዲስ ዘመን ጋዜጣ ላይ የተናገሩት ነው። በትግራይ ህዝብ የምታይነት ከተቀጣጠለባቸው አካባቢዎች መካከል በወጅራት አካባቢ በነበረው ህዝባዊ ሰልፍ ላይ የህዝቡ ዋና መፈክር እርስ በርሳችን እንድንባላ አታደርጉን የሚል ነበረ። እንሆ የህወሓት ከየት መጣሽ ወይም አላያንስ ስርዓት የዘረኝነትና የካፋይነት ጥግ እስከምን ድረስ እንደሚወርድ የትግራይ ህዝብ ራሱ በድፍረትና በልበ ሙሉነት እየመሰከረ ነው። አዎ ህዝቡ ሀቅን አያብልም። ሀቅን ከሚያብሉ ከየት መጦች ወይም አሊያንስም ጋር አንድነትም አንዳች ጥግግትም የለውም። ሀሳቡ ግልጽ ነው። ህወሓትና የትግራይ ህዝብ አንድ አይደሉም፣ ሊሆኑም አይችሉም። ፓርቲና ህዝብ አንድ የሚሆኑት በቅጥፈት ዓለም ውስጥ ብቻ ነው። የትግራይ ህዝብ ደግሞ ሀቅን ባህሉና ማንነቱን አድርጎ የኖረ የሀቅ ጥበቃ የሆነ ክቡር ህዝብ እንጂ በእንዲህ አይነት ሳይንሳዊ አመክንዮአዊ አጀንዳ ውስሙ የሚነሳና የሚታማ አይደለም። ውድ የትንሿ ቲቪ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት መረጃ ይህ ይመስላል። መረጃው ከተመቻችሁ ላይክ አርጉት። ሀሳብ አስተያየታችሁን በኮሜንት በኩል መስጠቱን እንዳትረሱ። ሰብስክራይብ ማድረጋችሁ ደግሞ የማይረሳ የማይዘነጋ ዋና ጉዳይ ነው። ሰብስክራይብ ለትንሿ ቲቪ። እኔ አዲሱ ደረጃ አብራችሁ ነበርኩ። መልካም ቆይታ። በሌላ ቪዲዮ እስክመጣ ድረስ በቸር ቆዩልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን ሁሉ